تذكر يوما كنت تعانق دمعة الفكر تناجي الله في صبر وترجو رحمة تسري فعاش القلب إخلاصا وصرت تحوم كالطير تحلق في ثقافات وتنهل من ربى الخير ترى ما زلت تذكرها وتذكر روعة الذكر فيهدي القلب. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين وبال عباد الله. يقول الله سبحانه وتعالى في سورة الأحزاب: يا أيها الذين آمنوا لا عفوا يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر آمين يا رب العالمين. አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ወደ ፕሮግራማችን ተከታታዮች ይህ ቁርአን ለወጣቶች የተሰኘው ክፍል 3 ፕሮግራማችን ነው። ባለፈው ፕሮግራም ሱረቱ በቀራ ምዕራፍ 2 ቁጥር 183 ክፍል 1 ላይ ክፍል 2 ላይ ደግሞ ሱረቱ በቀራ ምዕራፍ 2 ቁጥር 186 ወይዛ ሰዓለከ ኢባዲ አንኒ ፈኢኒ ቀሪቡን ወጂቡ ዱዓወተ ዳዒ ኢዛ ዳዓኒ ሚላ ራርቻል። ዛሬ ኢንሻአላህ ቁርአን ለወጣቶች ያዘጋጀውላችሁ ሱረቱ አህዛብ ምዕራፍ 33 ከቁጥር 7 እስከ 72 ያለው ነው። በነገራችን ላይ አያውን ቁጥሩን ማዕራፉን መነግራችሁ እንድትጠቀሙበት ነው። ስለዚህ ሱረቱ አህዛብ ምዕራፍ 33 ከቁጥር 7 እስከ 72 ነው ዛሬ የምንመለከተው ማለት ነው። ቁርአን ለወጣቶች የአላህ ሱብሓነሁ ወተዓላ ምን አይነት መልእክት ያስተላልፍልናል? ያ አዩሃ ለዚነ አመኑ እናንተ ያመናችሁ ባሮቼ ሆይ ይላል። ምንጊዜም አላህ እናንተ ያመናችሁ ባሮቼ ሆይ ካለ you have to better give attention for what comes next. ቀጥሎ የሚመጣው ነገር ልብህን كفته لتتعلمت يقبا يا ايها الذين امنوا ان انت امنتوا باروجه وي يا ايها الذين امنوا اتقوا الله الله نفروا الى الله تقوى من ماذا تقولون كذا كتاب الله تعالى تقوى سورة قالوا بالقران protecting yourself from different kinds of trials راسن كبتلا اي فتنه متربكه لذلك الله سبحانه وتعالى الله نفروا الى راساتكم تطبقوا وقولوا قولا يعني speak speech ማለት ንግግር ተናገሩ وقولوا قولا سديدا يا ايها الذين امنوا اتقوا الله وقولوا قولا سديدا ብዙ ጊዜ ይሄ አያ ጁማ ላይ ዘውትር ኹጥባ ላይ ይቀራል وقولوا قولا سديدا ስትናገሩ الى الله سديد የሆነ ንግግር ተናገሩ سديد ሱሮ ቃሉ ሰዳ ሰዳ ማለት it is to make a gap between two things ማለት ወለት ነገሮች ላይ ጋፕ ማድረግ ማለት ጋፕ መፍጠር ማለት። ለምሳሌ ሱረቱ ካፍ ምዕራፍ 18 ላይ ታስተውሉ እንደሆነ ዘቁርነይን ሲያገኙት ህዝቦቹ አቤት ታቀርበው ነበር የጁድ ወማጁድ ጣም ስላስቸገሯቸው ምን አለ በእኛ ላይ እንታረግልን ፈልገው ነገር አለ ስራልን ብለው ነበር። ምንድነው የሚሰራላችሁ ፈልጉት በእኛና ወበይነሁም ሰዳ በእኛና ወበይነሁም ሰዳ በእኛና በነሱ መካከል ሰዳ አለች there has to be a gap between us and them በነሱና በእኛ መካከል ጋፕ መኖር አለበት ስለዚህ ይሄን እንድትሰራልን እንፈልጋለን አለ። ስለዚህ አላህ ምን ይላል እንደው ተቃለው when you say when you speak ስትናገሩ ወቁሉ ቀውለ ሰዲዳ ጋፕ የሚፈጠር ነገርን አትናገሩ። በሌላ አባባል ሚስ ኢንተርፕሬት ሊደረግ የሚችል ነገር ወደ ሌላ ሊተረጎም የሚችል ነገር ቃሉ እንድትናገረው ቃል መልካም ነው በውስጡ ለከ ቆሻሻ ነገሮችን ይዟል ዱዋል ሚኒንግስ ያለ ሁለት ትርጓሚ ያላቸው ንግግሮች አትናገሩ ማለት ነው። ሁለት ንግግር ሁለት አይነት ትርጓሚ ያላቸውን ቃላት እናገር በተለያየ አይነት መንገድ ማየት ይቻላል። ወቁሉ ቀውለን ሰዲዳ ሰዎች ሁለት አይነት ንግግር ይናገራሉ። አንደኛው በምላሳቸው እያረዱ ነው። አንደኛው ቃል ስትመለከተው ደግሞ ራሱ ጥሩ ቃል ይመስላል። ጥሩ ቃልም አስቀያሚም ቃል ነው። እንደዚህ አይነት ቃላት ትጠቀሙ ይላል ነው ስትናገሩ ለሌላ ትርጓሚ በር በማይከፍት ጋፕ በማይከፍት ሁኔታ ወቁሉ ቀውለን ሰዲዳ ጋፕ መፍጠር የለበትም። ወቁሉ ቀውለን ሰዲዳ በግልጽ ክሊየር መናገር አለባችሁ። ሚስቶች ለባሎቻቸው መናገር መስፈልጉት ነገር ስትሬት ቀጥታ ነው መናገር ያለባችሁ በለዘብተኛ ቃል። ባሎችም ለሚስቶች ንግግር መናገር ከፈለጋችሁ በለዘብታ ቃል ስትሬት ነው መናገር ያለባችሁ።
የሆነ ቃል ከተናገርሽ በኋላ እኔ እኮ እንዲህ ማለት የነበረው ብትይው አስቸጋሪ ነው። ወይም አንተ በተቃራኒው ባል ለሚስት የሆነ ቃል ከተናገርክ በኋላ አይ ማለት የፈለግኩት እኮ ይህንን ለማለት ነው ብትል ሌላ ትርጓሜ ነው የሚሰጠው። ስለዚህ ሌላ ትርጉም በማይሰጥ ሁኔታ ወቁሉ ቀውለን ሰዲደ ስትሬት የሆነ ንግግር ተናገር ነው። ሁለተኛ ወቁሉ ቀውለን ሰዲደ ማለት when you speak, speak with truthful and honesty. በታማኝነት በእውነተኝነትና ለሌላ ትርጓሚ በረብ በማይከፍት ሁኔታ ተናገሩ እያለ አላህ ወቁሉ ቀውለን ሰዲደ። አንዳንድ ጊዜ የሚያስቅ የሆነ ንግግሮችን በእኛ መካከል እናንተ ይከናወናል። ለምሳሌ ቀላሉ ነገር ልንገራችሁ። አሰላሙ አለይኩም አሰላሙ አለይኩም ስንል ባባ ትርጓሚ ምን ማለት ነው? እኔ ለእናንተ አሰላሙ አለይኩም ስላችሁ እናንተ ለእኔ ወአለይኩም ሰላም ስትሉኝ ትርጓሚ ምን ማለት ነው? በእኔና በእናንተ መካከል ጸብና ጥላቻ የለም። እኔ ለእናንተ ሰላምን ከአላህ ዘንድ እየተመኘሁላችሁ ነው። እናንተም ለእኔ ከአላህ ዘንድ ሰላምን እየተመኛችሁልኝ ነው። ቂም በቀል ጥላቻ የሚባል ነገር ምንም ነገር የለም። ልቦናችን ንጹህ ነው። አሰላሙ አለይኩም ማለት ነው። ትርጓሚ ይሄ ነው አሰላሙ አለይኩም። ይሄ ሆኖ ሳለ ግን አሰላሙ አለይኩም በተለያየ መንገድ ልትለው ትችላለህ። ለምሳሌ ባልና ሚስት ተጣልተዋል፣ ባል ስራ ላይ ነው፣ አሰላሙ አለይኩም ማለት አለብህ ተብሎ በሐዲስ ተነግሮታል። ስለዚህ ምን እንደሚያርከታ ሰላም አለይኩም ብሎ ይወጣል። ሚስት ወአለይኩም ሰላም ላ ወቁሉ ቀውለን ሰዲደ ወቁሉ ቀውለን ሰዲደ በትክክል ተናገሩ። ወንድምህ በሶስት ቀን ማናገር ሶስት ቀን ሳታናግረው አደረ በእስልምና አስተምሮ ሶስት ቀን በቂ ነው ከተዘጋጋ በሶስተኛው ቀን መነጋገር አለብህ። ለዓዝም ግዴታ መነጋገር አለብህ። ስለዚህ ሁለተኛው ቀን ከግማሽ ጋር ትደውለለትና ሰላም አለይኩም ሰላም ነው ስልኩን ዘጋ። እሱም አለይኩም ሰላም ተታረቃችሁ ነው ይባል። ላ ወቁሉ ቀውለን ሰዲዳ አላህ ለዛ ነው ቀውለን ሰዲዳ እስካልተማራችሁ ድረስ እውነትን መናገር በታማኝነት መናገር በንጹህ ንግግር መናገር እስካልተማራችሁ ድረስ ተቋዋን አታገኙም እያለ ነው አላህ። ለዛ ነው ያአዩሃ ለዚነ አመኑ ተቁላሃ ወቁሉ ቀውለን ሰዲዳ ያለው አላህ። ይህን ካረጋችሁ ሰዲድ የሆነ ቀጥተኛ የሆነ ንግግር ከተናገራችሁ ምን ታገኛላችሁ? ቀጥሎ ያለውን አያት ነገር ሶ ቢሮፉ ዩስሊህ ለኩም አዕማለኩም አላህ ነገራችሁ ፊክስ ያደርግላችኋል። ስንት ችግር አለብን እኔና አንተ ፊክስ መደረግ ያለባቸው መስተካከል ያለባቸው ስንት ችግር አለብን። የኢኮኖሚ ችግር አለብን፣ የትዳር ችግር አለብን፣ የቤተሰብ ችግር አለብን፣ በርካታ ችግሮች አለብን። የልጆቻችን ችግር አለብን። በርካታ ችግሮች ከበውናል። ስለዚህ አላህ ምን እያለ ነው? ችግሮች በሙሉ እንዲወገዱ ትፈልጋለህ? ቁል ቀውለን ሰዲዳ በቃ ቀጥተኛ የሆነ ነገር እውነትን ተናገር። ውሸት ተቀላቀለ ሀቅ ሰዲድ የሆነ ንግግር ተናገሩ። ይህን ካረጋችሁ ዩስሊህ ለኩም አዕማለኩም አላህ ዊል ፊክስ ዩር ማተርስ ነገሮቻችሁ በሙሉ ያሳምርላችኋል። ወየግፊር ለኩም እንዲሁም ደግሞ አላህ ወንጀሎቻችሁን ይቀራችኋል። ምናልባት ትናንት ውሸቱን ተናግረ ሊሆን ይችላል። ምናልባት ትናንት መናገር የሌለብህን አስቀያሚ ቃል ተናግረ ሊሆን ይችላል። በጣም ለምትወደው ለአባትህ፣ ለእናትህ፣ ለሚስትህ፣ ለእህቶችህ፣ ለወንድሞችህ በጣም አስቀያሚ ልብ በስተው አጥንተው ሰርስረው የሚገቡ ንግግሮችን ተናግረ ሊሆን ይችላል። ግን አሁን ዛሬ አላህን ፈርተህ የእውነት ቀውለን ሰዲዳ ከተማርክ አላህ የግፊር ለኩም ወንጀሎቻችሁን በሙሉ ይመራላችኋል። ወየግፊር ለኩም ዙኑበኩም በዛ ላይ ደግሞ ومن يطع الله ورسوله فقد فاز فوزا عظيما الله لنا ملائكتنا بزي رجلنا بل الان بدوش ده بكم لبونا يتعزز فقد فاز فوزا عظيما تملك هنا سكيتنا بنتوال يا الله كون تلك سكيتنا يا يا فقد فاز فوزا عظيما تلك هنا سكيتنا يا سلازي امتنا بمناجراتنا الله نغروتشنا يستكمل لنا الله عز وجل بنورتشنا كله يمر لنا ጌታችንና አላህን እና መልእክተኛውን ከታዘዘን ደግሞ فقد فاز فوزا عظيما يرون الله ان شاء الله تعالى እናገኛለን። እውነትን ከሚናገሩ የአላህ ባሮች የመልእክተኛው አለይሂ ሰላቱ ወሰለም ምርጥ ተከታዮች አላህ ሁላችንንም የሚያደርገን። بارك الله لي ولكم في القران الحكيم ونفعني واياكم بآيات والذكر الحكيم امين يا رب العالمين والسلام عليكم ورحمه الله تعالى وبركاته.